سلام ጤና ይስጥልኝ እንደምን አላችሁ በዛሬው ቪዲዮ በጾም ወቅት ለአይነት ተወዳጅ ሆነው ቀይስር በድንች ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ አብራችሁ እንቆዩ ወደ አሰራሩ እንሂድ ቀይስር በድንቹን ለምሰራበት ሁለት ቀይ ሽንኩርት አምስት ድንች ሶስት ቀይስርና ቃሪያ አዘጋጅቻለሁ ሁለት ሽንኩርቶች በቁመታቸው ከተፈ አዘጋጅቻቸዋለሁ ድንቹንና ቀይስሩንም ልጬ ከተፈ በዚህ መልኩ አዘጋጅቻቸዋለሁ ግማሽ ኩባያ ዘይት ድስት ውስጥ አስገብቼ ዘይቱ ሞቅ ሲል ከተፈ አዘጋጅቶን ሽንኩርት አስገባና በዘይቱ አቁላለዋለሁ ሽንኩርቱን በዘይቱ አቁላልቻለሁ ቀይስሩን አስገባና አብሬ በዘይቱ ጥብስ ያደረኩ አብስለዋለሁ ቀይስሩን ጥብስ አድርጌ አቁላልቼ የበሰለ ነው ድንቹን አስገብቼ አብሬ ያቁላለሁ አንድ ላይ ደግሞ በደንብ አበስላቸዋለሁ አንድ የሾርባ ማንኪያ ነጭ ሽንኩርት ዝንጅብል ፐርስሊና ሰላንችሮ ወይም የድንብላል ቅጠል ያለበትን አስገባለሁ ጨውና ቁንዶ በርበሬ እጨምራለሁ ቀይስር በድንቹ ቆንጆ ሆኖ እየበሰለ ነው ትንሽ የውሃ ከልስበታለሁ መረቁ በዛ እንዲል ከፈለጋችሁ በዛ አርጋችሁ ውሃ ከልሱት ቆንጆ ሆኖ በስሏል ቃሪያ ሰንጠቅ አድርጌ አዘጋጅቻለሁ ቃሪያውን አስገብቼ ትንሽ እሳት አስመትቼ ከእሳት አውጣዋለሁ በጾም ሰዓት ለአይነትም ይሁን ቆንጆ የቀይስር ወጥ በዚህ መልኩ ሰርቼ ጨርሻለሁ አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው